ድምጻዊት ሄዋን ገብረወልድ ባላሉ ብዙ ጊዜ አው ስራ ላይ ምናም ትንሽ ድካም ስለሚኖር ሙዚቃው እየጮኸ ራሱ ክለብ ላይ ምናም ነስዶኝ ያቃል። Yeah.
ቡና ማፍላት መጠጣት ወዳለሁ። ከዛ ውጪ ሙዚቃ መስማት ኢትዮጵያ በጣም በጣም ሰፊ ነች። በጣም ብዙ የሚያማምር ቦታዎች አሉ፣ የሚጎበኙ ቦታዎች እና ይሄ ነው ማለት ይከብደኛል። በጣም ብዙ የሚታይ ነገር አለ። ሁሉም የየራሱ ውበት አለ። በስራ አጋጣሚ ሁሉንም ለማየት የተወሰነውን ለማየት ሞክሬያለሁ እና በቃ በደጋግመው የማልጠግባቸው ቦታዎች ናቸው እና ኢትዮጵያ ሰፊ ናት። የጂጂ ገራገሩ ፍቅር ገራገሩ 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 መውደድ ገራገሩ ገራገሩ ብሎ ብሎ ደሞ ከምንጣለኝ ከባህሩ
ከድምጻዊት ጂጂ እጅጋየሁ ሽባባው እና ከድምጻዊ ቴዲ አፍሮ ጋር ተሰራ ደስ ይለኛል። ኖ አቅም ስለጋበዛችሁኝ እኔም በጣም ነው ማመሰግነው። በቅርቡ አልበም ይወጣል። በጣም ነው ጥሩ አልበም ሰርቻለሁ ከእግዚአብሔር ጋር። ከፋሲካ በዓል በኋላ አልበም ይለቃለሁ ከእግዚአብሔር ጋር። ኢንጆይ አድርጉ በደስታ። እኔም አመሰግናለሁ። ትናገር ወይ ላትረዳ ወዲ ወዲያ ያልክ ደርሶን ደንገዳ ማረግ ሳይንስ እኔም ባለዳ ሁሉን ካማላው ካካል በላይ ከናልፎ ፍቅር ቀይሮ ጸባይ እኔ ተገኘ ፍቅር ልቤ ላይ እመኔው ላምጄ ላምጄ አረፍ ጓድጄ እመኔስ ነው ስፍስፍ ነው ስፍስፍ ያረከኝ ከነ
አመሰግናለሁ። ቴንክ ዩ ቴንክ ዩ ቴንክ ዩ። ሳይቶ ልቤ መቱን በኋላ ናበሉት ያንጎበስ ሸበላ